Ethio Social Science YouTube channel, your study guide. ሃይ ሰላም እንዴት ናችሁ? ውድ የሶሻል ዩቲዩብ ቻናል ተመልካቾች ዛሬም እንግዲህ እንደተለመደው ይዤላችሁ የመጣሁት ሂስትሪ ግሬድ 11 ዩኒት 2 አዲሱን መጽሐፍ ማለት ነው ቀጣዩን ፓርት ነው ይዤላችሁ የመጣሁት እና ከዛ በፊት ሰብስክራይብ፣ ላይክ፣ ኮሜንት ማድረግ እንዳረሱ እና ይሄ ቪዲዮ ደግሞ ለሌሎች ተማሪዎች እንዲደርስ ከፈለጋችሁ ላይክ በማድረግ ይሄንን ቪዲዮ ብትጀምሩት ደስ ይለኛል። እና ወደ ትምህርታችን ስንገባ ዛሬ የምንመለከተው 2.3.2 አሸንት ሮም ስለ ጥንታዊቷ ሮም ነው ዛሬ የምንማማረው ማለት ነው። እና ከዛ በፊት ብሬንስቶርሚንግ ኩዌስችን አለ። አንደኛው ምን ይላል? who are the legendary founders of the city of Rome? የሮምን ከተማ በአፈ ታሪክ ደረጃ እነማን ናቸው የመሰረቱት? ሁለተኛው ደግሞ what kind of government do you think is a republic? ሪፐብሊክ ምን አይነት መንግስት ይመስላችኋል ነው የሚለው። እና እነዚህን ሁለት ጥያቄዎች አሁን ከምንማማረው ርዕስ ላይ የምናገኘው ይሆናል ማለት ነው። እና ወደ ትምህርታችን ስንገባ very little is known of the early history of ancient Rome. ስለ ሮም ታሪክ በጣም በጥቂቱ ብቻ ነው የሚታወቀው፣ ብዙ የሚታወቅ ነገር የለም። Tradition had it that about 753 BC twins brothers by the name Romulus and Remus established a settlement on the Palestine hill, which is the center of most of the 7 hills of Rome. እናም ይሄ ትውፊት ወይም ይሄ ሌጀንደሪ ወይም ይሄ አፈ ታሪክ ምን ይላል? በ753 ቢሲ አካባቢ የሮሙለስ እና ሬሙስ የተባሉ መንትዮች ነበሩና እነዚህ መንትዮች በፓለስታይን ኮረብታ ወይም ተራራ ላይ መንደር እንደመሰረቱ ይነገራል። እናም ይሄ ከሮማኒዎች ትላልቅ ተራሮች ወይም ኮረብታዎች መካከል ይገኛል። ይሄ ፓለስታይን ኮረብታ ማለት ነው። እነዚህ ወንድማማቾች የሰፈሩበት ቦታ ከሮማኒያዎች ትላልቅ ተራሮች ከሰባቱ ትላልቅ ተራሮች ይመደባል ማለት ነው ይሄ ቦታ። It is one of the most ancient parts of the city and had been called the first nucleus of the Roman Empire. እናም ወንድማማቾቹ የሰፈሩበት ቦታ ሮም ውስጥ ካሉ ከተሞች እጅግ በጣም ጥንታዊ ከሆኑት አንዱ ናቸው። እናም ምን ባል ይታወቃል? የሮማን ግዛት የመጀመሪያው ማዕከል ወይም የተመሰረተበት ቦታ ተብሎም ይጠራል ማለት ነው። Since 1000 BC the Latins, the first settlers of the ancient Rome, lived on this hilly area. እና ከ1000 ቢሲ ጀምሮ የጥንታዊቷ የሮም የመጀመሪያዎቹ ሰፋሪዎች እና ማን ነበሩ? ላቲኖች ነበሩ። እናም በዚህ ተራራ ወይም በዚህ ኮረብታ ላይ ነበር ይኖሩ የነበረው ማለት ነው። Beginning from the 7th century BC, the Etruscans who had lived north of the Palestine hills controlled Rome. እና ከክርስቶስ ልደት በፊት ከ7ኛው መቶ ክፍለ ዘመን ጀምሮ ከፓለስታይን ተራሮች ወይም ኮረብታዎች በስተ ሰሜን ይኖሩ የነበሩት ኤትሩስታኖች ሮምን ተቆጣጠሩ ማለት ነው። They are best remembered for the finely constructed road, temples and public building in Rome. እና እነዚህ ኤትሩስታኖች በሮም ውስጥ በጥሩ ሁኔታ በተገነቡ መንገዶች፣ ቤተ መቅደሶች እና የህዝብ ህንጻዎችም በመስራት ይታወቃሉ እነዚህ ኤትሩስታኖች ማለት ነው። They also promoted trade and introduced the idea of citizens assembly. እና በተጨማሪም ንግድንና የዜጎች ያሰባሰብ ስርዓት ወይም ስብሰባን እንዴት እንደሆነ አስተዋውቀዋል ማለት ነው። Under Etruscans rule, Rome grew from a village of farmers and spaders into prosperous city. እና ኤትሩስካኖች ከመምጣታቸው በፊት የሮም ሰዎች ገበሬዎችና እረኞች ነበሩና ኤትሩስካኖች ከመጡ በኋላ በእነሱ አስተዳደር ስር ሆነው እነዚህ ገበሬዎችና እረኞች ወደ በለጸገች ከተማ እያደጉ መጡ ማለት ነው። እየበለጸገች መጣች ማለት ነው ሮም። The city became so powerful that the people were able to drive out the Etruscans, overthrow the monarchy and establish the Rome Republic in 509 BC. እና ከተማው በጣም ኃይለኛ መሆን ጀመረች። ከዚያም በዛ ምክንያት ሰዎቹ ኤትሩስታኖችን ማባረር ቻሉ እና ንጉሳዊውን አስተዳደር አስወግደው የሮማን ሪፐብሊክን በ509 BC መሰረቱ ማለት ነው። The Senate was the most powerful government
ቦዲ ኦፍ ዘ ሮማን ሪፐብሊክ እና ሴናቶች ደግሞ በሮማን ሪፐብሊክ ውስጥ በጣም ኃይለኛ ስልጣን ያላቸው የመንግስት አካልም ነበሩ ሴናቶች ማለት ነው። ኢት ኮንዳክትድ ፎሬን ፖሊሲ ፓስድ ዲክሪስ ኤንድ ሃንድል ዘ ትሬዠሪ ኦፍ ዘ ሪፐብሊክ እና ሴናቱ የውጭ ፖሊሲን ያካሂዳል፣ አዋጆችን ያወጣል። በተጨማሪም ግምጃ ቤቱን ወይም ንብረት የሚቀመጥበትንም የሪፐብሊኩን ግምጃ ቤትም ያስተዳድር ነበረ ማለት ነው። ይሄ ሴናት ማለት ነው። ሮማን ሶሻል ስትራክቸር ወዝ ሂራርቺካሊ እና የሮማን ማህበረሰብ በስልጣን ተዋረድ ወይም ደረጃ በደረጃ የተዋቀረ ነበረ። ሲቲዝን ወር ዲቫይድድ ኢንቱ 3 ክላስስ the patricians or nobles, the equites and the plebeians or common peoples። እናም የሮማን ማህበረሰብ በሂራርቺካሊ የተዋቀረ ነው አላለም። እናም ዜጎቹ በሶስት ምድቦች የተከፋፈሉ ነበሩ። አንደኛው ፓትሪሻን ወይም መኳንንቶች ሲሆኑ፣ ሁለተኛው ኢኩዌትስ፣ ሶስተኛው ደግሞ ፕሊቢያኖች ወይም መደበኛ ሰዎች ነበሩ ማለት ነው። the patrician were members of Rome's oldest and richest family who held all the important political positions in the state እና ፓትሪሻኖች የምንላቸው በግዛት ውስጥ ያሉትን ሁሉንም አስፈላጊ የፖለቲካ ቦታዎች የያዙ ናቸው። የያዙ የሮማን አንጋፋና ሀብታም ቤተሰቦች አባልም ናቸው ማለት ነው። እዚህ ፓትሪሺያን ማለት ነው። ኦል ሴናት ወር ፓትሪሺያንስ እና ሁሉም ሴናቶች ፓትሪሺያኖች ነበሩ። the equites were the richest of the non nobles እና ኢኩዌትስ ደግሞ ሀብታሞች ናቸው፣ ነገር ግን መኳንንቶች አይደሉም ማለት ነው። they also owned land but were sometimes businessmen as well እና ኢኩዌቶች የመሬት ባለቤቶችም ናቸው። በተጨማሪም አንዳንድ ጊዜ ደግሞ ነጋዴዎችም ወይም ቢዝነስማንም ይሆናሉ ማለት ነው። the plebeians, the ordinary citizens, were small farmers in the countryside but also craftsmen, shopkeepers and laborers እና ፕሊቢያኖች ደግሞ ፕሊቢያኖችን የሚሸፍነው ደግሞ ተራ ማህበረሰቦች ናቸው፣ ፕሊቢያን ተብሎ የሚጠሩት ማለት ነው። እና በገጠር ላይ የሚገኙ ትናንሽ ገበሬዎችም ናቸው። ነገር ግን አንዳንዴ ደግሞ የእጅ ባለሙያዎች፣ ባለሱቆች እና የጉልበት ሰራተኞችም እዚህ ፕሊቢያኖች ውስጥ ይካተቱበታል ማለት ነው። the cultivated the latifunda or large land state of the upper class እናም እነዚህ ፕሊቢያኖች በላቲፈንዳ ላይ ያርሱ ነበር እና ላቲፈንዳ ማለት ምን ማለት ነው? አፐር ክላስ ላይ የሚገኙ የአንድ ግለሰብ ሰፊ የእርሻ መሬት ነው። እናም እዛ ላይ ነበረ የሚያርሱት ማለት በላቲፈንዳ። however the social systems allowed mobility እናም በላቲፈንዳ ቢያርሱም ይሁን እንጂ እንዲንቀሳቀሱ ይፈቀደላቸው ነበረ ማለት ነው። ከቦታ ቦታ እንዲንቀሳቀሱ ይፈቀደላቸው ነበረ ፕሊቢያኖች ማለት ነው። accordingly skilled slaves, Greek and others might be employed as managers, clerks, accountants and teachers እና ሮም ውስጥ የተማሩ ባሪያዎች ነበሩ በብዛት ማለት ነው። ከነዛ ውስጥ ደግሞ ግሪክ ባሪያዎች ይገኙበታል። እና እዚህ ላይ አንድ ጥያቄ ሊጠይቃችሁ፣ ለምን ሮም ውስጥ የግሪክ ባሪያዎች በብዛት ሊኖሩ ቻሉ? እና ይሄንን ኮሜንት ላይ ጻፉልኝ። እናም በሮም ውስጥ የተማሩ ባሪያዎች ነበሩ አላልኩም? እናም እነዚህ ባሪያዎች በአስተዳደር ስራዎች ላይ በጸሐፊነት፣ በአካውንታንት እና አስተማሪም ሆኖ ተቀጥረውም ይሰሩ ነበረ ማለት ነው። እነዚህ skilled slaves ማለት ነው። common to other places slaves under the Rome Republic were often harshly treated እና ሌሎች ቦታ የሚገኙ በሮም ሪፐብሊክ ስር ያሉ ባሮች ደግሞ ብዙን ጊዜ ጭካኔ ይደርስባቸው ነበረ ማለት ነው። slave revolt was rare because they were crushed in the beds and punished for slave resistance and the revolt was so violent። በሮም ውስጥ የባሪያዎች አመጽ በጣም አስፈሪ ነበር ለማመጽ ማለት ነው፣ ወይም ብርቅ ነበር። ምክንያቱም ሲያምጹ ከተገኙ ቶሎ ነበረ የሚያስቆሟቸው። በተጨማሪም ለባሪያ ተቃውሞና አመጽ ቅጣቱ ደግሞ በጣም ኃይለኛም ስለነበረ ነው ማለት ነው። one such unsuccessful slave revolt was
the one led by Spartacus that was staged from 73 to 71 BC እና ከላይ ባልኳቸው ምክንያቶች ብዙ ያልተሳኩ የባሪያ አመጾች ነበሩ እና አንዱ በስፓርታከስ የሚመራው አመጽ ነበር ከ73 እስከ 74 BC የቆየው ማለት ነው። Slaves who participated in the revolt were punished by crucifixions እና በአመጽ የተሳተፉ ባሪያዎች በስቅላትም ይቀጡ ነበረ ማለት ነው። Slaves were seldom set free by their masters by a system known as manumission or infringement እና ሌላ ደግሞ ባሪያዎች በጌታቸው ነፃ የሚወጡበት አንድ የሚታወቅ ስርዓት ነበር። እሱም ማኑሚሽን ወይም ኢንፍራንችመንት ይባላል ወይም ከባርነት ነፃ መውጣት ማለት ነው። እና however the motives behind manumission was more economic than humanitarian as it was given quite often to skilled slaves so as to encourage good workers እና ይሁን እንጂ በጌታቸው ነፃ ይሰጣቸዋል አላለም በማኑሚሽን እና በማኑሚሽን በስተጀርባ ያለው ምንድነው ለባሪያዎች አዝነውላቸው ሳይሆን ወይም ከሰባዊነት ይልቅ ለኢኮኖሚው ብለው ነበር እነዚህ ሰዎችን ጥሩ ስራ በመስጠት የሰለጠኑ ባሪያዎችን ስኪል የሆኑ ባሪያዎችን የሚያሰሯቸው ማለት ነው። ጥሩ ስራ ይሰጧቸው የነበረው ማለት ነው። Rome was slowly gaining military control over the rest of the Italian peninsula እና ሮማውያን ቀስ በቀስ የጣሊያንን ፔኒንሱላ ወይም በአብዛኛው በውሃ የተከበበውን የመሬት ክፍል ቀስ በቀስ በወታደራዊ ኃይል በቁጥጥር ስር መያዝ ጀመሩ ማለት ነው። Rome offered protections and certain privileges of Rome citizenship to the cities is conquered እና ሮም በያዘቻቸው ከተሞች ላይ ለግዛቱ ጥበቃና የሮም ዜግነትም ትሰጥ ነበረ ማለት ነው። In return the conquered cities supplied the Roman army with soldiers እና በምላሹ የተያዙት ከተሞች ማለት ነው ለሮም ሰራዊት ወታደርም ይሰጡ ነበረ ማለት ነው። By 270 BC Rome controlled most of Italy እና በ270 BC አብዛኛው የጣሊያን ክፍል ሮም ተቆጣጠረች ማለት ነው። Colonial expansions made Rome mighty empire during the second and the first centuries BC እና ሮም በቀኝ ግዛቷን በማስፋፋቷ ሮም በሁለተኛውና በመጀመሪያው መቶ ክፍለ ዘመን ታላቅ ግዛት እንድትሆን አድርጓታል ማለት ነው በመስፋፋቷ። In the process however Rome came into the conflict first with Carthage as sea powers and trading centers on the coast of the northern Africa እናም ሮም ግዛቷን በምታስፋፋበት ጊዜ ሮም በመጀመሪያ በሰሜን አፍሪካ ዳርቻ የባህር ኃይልና የንግድ ማዕከል የሆነችውን ካርቴጅ ከሷ ጋር ግጭት ተፈጠረ ማለት ነው። Rome and Carthage fought for mastery of the Mediterranean Sea in three struggles called the Punic War እና ሮም እና ካርቴጅ የሜዲትራኒያን ባህር ለመቆጣጠር ተዋጉና ሶስት ጊዜ ነበር ስትራግል ያደረጉት ማለት ነው። እናም ይሄ ምን ይባላል ፑኒክ ዋር በመባል ይታወቃል። የሮም እና የካርቴጅ ጦርነት ማለት ነው። The war lasted from 204 to 146 BC እናም ጦርነቱ የቆየው ከ204 እስከ 146 BC ነበረ ማለት ነው። After the Carthaginians defeated Rome controlled the Mediterranean coast of Spain and Africa እናም ሮም ከካርቴጃውያን ሽንፈት በኋላ ሮም የስፔንንና የአፍሪካን የሜዲትራኒያን ባህር ዳርቻዎች ተቆጣጠረች ማለት ነው። Rome then turned to the east and conquered the Hellenistic monarchies including Egypt እናም ሮም ወደ ምስራቁ ክፍል በመዞር ግብጽን ጨምሮ የሄለኒስቲክ ሞናርቺን ተቆጣጠረች ማለት ነው። እና ሄለኒስቲክ ሞናርቺ እነማን ናቸው ለምትሉ ሰዎች ባለፉት ክፍል ላይ ማለት ነው ስለ አሸንቱ ግሪክ በተማማርነው ክፍል ላይ አሌክሳንደር ዘ ግሬት ከሞተ በኋላ ሄለኒስቲክ ኤጅ ይባላል አላልንም። ከዛ ግሪኮች
ከውጪ ሰዎች ጋር የተገናኙበት ሄለኒስቲክ ኤጅ የምንለው ማለት የተገናኙበትና ጽሁፎቻቸው ባህላቸው ከኤዥያና ከአፍሪካ ባህሎች ጋር እንደተዋሃደ አይተናል በመጨረሻዎቹ ክፍል ላይ ማለት ነው። እናም ይሄ ሄለኒስቲክ ሞናርቺ የነማንን ግዛት ነው የሚይዘው ስንል አሸንት ግሪክን ይጨምራል፣ ዌስተርን ኤዥያን፣ ኖርዝ ኢስተርን አፍሪካን እና ሳውዝ ዌስተርን ኤዥያን የሚያጠቃልል ነው። እነዚህ አጠቃላይ ምን ይባላሉ? ሄለኒስቲክ ሞናርቺ ይባላል ማለት ነው። By the end of the 1st century BC, Rome controlled the whole of the land around the Mediterranean Sea. እና የመጀመሪያው ክፍለ ዘመን ማብቂያ ላይ ሮም በሜዲትራኒያን ባህር ዙሪያ ያሉትን አገሮች ሙሉ ለሙሉ መቆጣጠር ቻለች ማለት ነው። Through Rome scored important victories that expanded its empire. Conflict among leaders caused unbehaved in the Roman Republic during the last 100 years. እና ሮም ግዛቷን በማስፋፋት ደረጃ ከፍተኛ ድሎች ብታስመዘግብም በመሪዎቹ መካከል የተፈጠረው አለመግባባት ባለፉት 100 ዓመታት ውስጥ ማለት ነው በሮማን ሪፐብሊክ ውስጥ ሁከት ወይም ብጥብጥ እንዲከሰት ሆኗል ማለት ነው። Finally, a successful general Julius Caesar became a sole ruler of the Roman world. እና በመጨረሻም ጁሊየስ ሲዛር ከ100 ቢሲ እስከ 44 ቢሲ የቆየ ነው እና የሮማን ብቸኛ ገዢ ጀነራል ሆነ ማለት ነው። እና in 44 BC, a group of senators who feared his growing power assassinated Caesar. እና በ44 ቢሲ ሴናቶች ማለት ነው የሴናቶች ግሩፕ እያደገ ያለውን ይሄ የጁሊየስ ቄሳርን ኃይል በመፍራት ማለት ነው በ44 ቢሲ ሴዛርን አስገደሉት ወይም ገደሉት ማለት ነው። After his assassinations, power was divided between Octavian's or Julius Caesar's adopted sons and Mark Antony or Julius Caesar's friends. እና ጁሊየስ ሴዛር ከተገደለ በኋላ የጁሊየስ ቄሳር ስልጣን በኦክታቪያን ወይም የጁሊየስ ቄሳር የማደጎ ልጅ የነበረው ኦክታቪያን እና በጁሊየስ ቄሳር ጓደኛ የነበረው ማርክ አንቶኒ መካከል ስልጣኑ መከፋፈል ጀመረ ማለት ነው። Octavians and Antony they fought each other for control of Rome. እና ከዚያ ኦክታቪያን እና አንቶኒ ሮምን ለመቆጣጠር እርስ በርስ መዋጋት ጀመሩ። አንቶኒ sought the support of Cleopatra, Queen of Egypt. እናም አንቶኒ ደግሞ የጁሊየስ ሴዛር ጓደኛ የነበረው ማለት ነው እና እሱ ደግሞ የግብጽ ንግስት የሆነችውን ክሊዮፓትራን ድጋፍ እንድታደርግለት ጠየቃት ማለት ነው። In 31 BC, Octavians defeated the force of Antony and Cleopatra and made Egypt as a Roman province. እና በ31 BC ኦክታቪያን የአንቶኒንና የክሊዮፓትራን ጦር አሸንፎ ግብጽንም የሮማን አንዷ ግዛት አደረጋት ማለት ነው። In 27 BC, Octavians became the first Roman empires and took the title Augustus, thus named Augustus Caesar. እና በ27 BC ኦክታቪያን የመጀመሪያው የሮም ንጉሰ ነገስት ሆነ ማለት እና ኦገስተስ የሚለውን ማዕረግ ለራሱ ሰጠ ማለት ነው። ኦገስተስ ሲዛር እና ኦገስተስ ሲዛር ተብሎ ተሰየመ ወይ መጠራት ጀመረ ማለት ነው ኦክታቪያን ማለት ነው። እናም in spite of his power, Augustus avoided the title of empire. እናም ኦገስተስ ንጉሰ ነገስት ወይ empire የሚባለውን ማዕረግ አስቀረ፣ በዛ መጠራት አልፈለገም። He preferred to be called princeps meaning paris citizen. እናም ኦገስተስ ሲዛር ከኢምፔረር ይልቅ ፕሪንሲፕ ተብሎ መጠራትን ይመርጥ ነበርና ፕሪንሲፕል ማለት የመጀመሪያው ዜጋ ማለት ነው። ስለዚህ ፕሪንሲፕ ኦገስተስ ሲዛር ብሎ መጠራትን ጀመረ ማለት ነው። The reign of Augustus marked the beginning of a long period of stability which became known as the Pax Rome or Roman peace. እና የኦገስተስ የግዛት ዘመን የረጅም ጊዜ የመረጋጋት ምልክት ሆኗል። እና ምን በመባል ይታወቃል? ፓክስ ሮም ወይም የሮማን ሰላም በመባል ይታወቃል ማለት ነው። The Pax Rome established about 200 years. እና ፓክስ ሮም ወይም የሮማን ሰላም ለ200 ዓመታት ያህል ነበር የቆየው ማለት ነው። Augustus established a strong defense along the frontiers of the Roman Empire and kept the province
አንደር ኮንትሮል። እናም ኦገስተስ በሮማን ኢምፓየር ድንበሮች ላይ ጠንካራ መከላከያን አቋቋመ። እናም ግዛቱን በቁጥጥር ስር አደረገ ማለት ነው ኦገስተስ ሴዛር። during this period trade flourished and arts and literature grew even before እና በዚህ ጊዜ ነበረ ከበፊት በተለየ መልኩ የንግድ ልውውጦች ወይም ንግድ የተስፋፋበት እና ጥበብና አርትና ስነ ጽሁፎች እያደገ የመጣበት ጊዜ ነበረ ማለት ነው። in general it was roughly 200 years long time span of Roman history which is defined as a period and golden age of increased as well as sustained Romance imperialism order prosperity stability hegemonical powers and expansion እና በአጠቃላይ ወደ 200 ዓመታት የሚጠጋ የሮማኒያን ታሪክ ዘመን ነበር ማለት ነው። እና በዚህ ወቅት የሮማን ወርቃማ ጊዜያትም ነበር። በተጨማሪ የሮማኒያን የግዛት ማስፋፋት የተረጋጋበት እና ስርዓቶች ብልጽግና መረጋጋት ሃይማኖታዊ ኃይል እና መስፋፋት የታየበት ዘመን ነበረ ማለት ነው። the Roman did not attain the cultures and intellectual advancement that the peoples of ancient Greek registered እናም ሮማኖች የባህልና የእውቀት እድገት ምንም አላስመዘገቡ ነበረ ከግሪኮች ካስመዘገቡት በቀር ማለት ነው። but they developed some fine Latin literatures in poetry and prose ነገር ግን በግጥምና በንባብ ውስጥ በስድ ንባብ ውስጥ አንዳንድ ጥሩ የላቲን ጽሁፎችን ጽፏል ወይም አዳብረዋል ማለት ነው። the Roman excelled in wars the arts of government and laws እና ሮማኒያን በጦርነትና በመንግስት አስተዳደር ስርዓት እና በህግም የተሻሉ ነበሩ ማለት ነው። Roman law became the base of many legal systems in Western Europe and Latin America እና የሮማን ህግ የበርካታ ህግ ስርዓቶች መሰረትም የሆነ ነው። በምዕራብ አውሮፓና በላቲን አሜሪካም የሚጠቀሙበት ነበረ ማለት ነው። the Romans are remarkable for the fine civil and military roads that they built to link the empires and for the great aqueducts built to carry water to towns and cities እና ሮማኖች ሌላው የሚታወቁበት ወይም የሚታወሱበት ነገር በሰሩት ጥሩ የሲቪል እና ወታደራዊ መንገዶች ነበርና እነዚህ መንገዶች ግዛቱን ያገናኛሉ እና በተጨማሪም ለከተሞችና ለታውኖች ውሃ ለማጓጓዝ የገነባቸው ትላልቅ የውሃ ቱቦዎችን ሰርተዋል ማለት ነው እና በዚህም ይታወቃሉ ማለት ነው። some of the most famous Roman architecture including the Roman forums the temples of Venice and Rome and the Roman Colosseum እና በጣም ዝነኛ ከሆኑት የሮማን አርኪቴክቸር መካከል the forum የሮማኒያን መድረክ የቬነስ ቤተ መቅደስ እና ሮም ኮሎሲየም ይገኙበታል። ቲያትር ቤት ትልቅዬ አምፊ ቲያትር ነው ይሄ ማለት ነው የሮም ኮሎሲየም የሚባለው ማለት ነው። we own the modern Latin alphabet to the Romans who themselves adapted it from the Etruscans and the Greeks እናም የዘመናዊውን የላቲን ፊደል ከኤትሩስካኒያኖችና ከግሪኮች አዳፕት አድርገው ለፈጠሩልን የሮማኒያን ላቲን አልፋቤት ክብር ይገባቸዋል ልናመሰግናቸው ይገባል ነው ይሄ የሚለው ማለት ነው። In 395 AD, the Roman Empire was split into the West Roman Empire, centered at Rome, and the East Roman Empire, or the Byzantine Empire, centered at Constantinople, or now Istanbul. እና በ395 ዓመተ ምህረት የሮማን ኢምፓየር ለሁለት መከፈል ጀመረ። ወደ ዌስት ሮማን ኢምፓየር እና ወደ ኢስት ሮማን ኢምፓየር ማለት ነው። እና ዌስቱ ሮማን ኢምፓየር ሴንተሩን ያደረገው ሮም ላይ ሲያደርግ ኢስት ሮማን ኢምፓየር ወይም ደግሞ ባዛንታይን ኢምፓየር የሚባለው ሴንተሩን ወይም ማዕከሉን ኮንስታንቲኖፕል ላይ አደረገ ያሁኗ ኢስታንቡል ላይ ማለት ነው። እና አንድ ጥያቄ ልጠይቃችሁ ኮሜንት ላይ መጽፉልኝ ማለት ነው። በአሁን ጊዜ የቱርክ ዋና ከተማ የሆነችው ኢስታንቡል ናት እና ከዚህ በፊት ስንት ስሞች ነበሯት ኮንስታንቲኖፕልን ጨምሮ ማለት ነው። የኢስታንቡል ስሞች እነማን ናቸው የሚለውን ኮሜንት ላይ ጻፉልኝ። After these times on the West Roman Empire witnessed decline and shrinking ከዚህ በኋላ
ከተከፋፈለች በኋላ የምዕራቡ የዌስተርኑ ሮማን ኤምፓየር እያሽቆለቆለ እና ግዛቱ እየተዳከመ መጣ ማለት ነው። ሰች ሮማን province as Spain, Gaul, or now France and North Africa were controlled by such Germanic peoples at the Vandals and Visigoths እና እንደ ስፔን ጓል የአሁኗ ፈረንሳይ እና ሰሜን አፍሪካ ያሉ የሮማን ግዛቶች እንደ ቫንዳልስ እና ቪስጎት ባሉ የጀርመናውያን ህዝቦች ተቆጣጠሯቸው እነዚህን ቦታዎች ማለት ነው። in 410 AD the Visigoths looted Rome እና በ410 ዓመተ ምህረት ቪስጎቶች ሮምን ዘረፏት። in 476 AD the West Roman Empire formally collapsed እና በ476 ዓመተ ምህረት ደግሞ የምዕራብ ሮማውያን ግዛት በይፋ ፈራረሰች ማለት ነው። following this Germanic chiefs established an independent kingdoms እና ይህንም ተከትሎ የጀርመን አለቆች ኢንዲፔንደንት የሆነ መንግስትን እዛ ቦታ ላይ አቋቋሙ። however the East Roman Empire survived until 1456 to the time when the Ottoman Turks captured Constantinople እናም ሆኖም የምስራቅ ሮማን ኤምፓየር እስከ 1453 ድረስ ሊቆይ ይችላል ማንም ሳይቆጣጠረው ማለት እና የኦቶማን ቱርኮች መተው እስኪቆጣጠሩ ድረስ እስከዛ ድረስ ሊተርፍ ይችላል ማለት ነው። ኢስት ሮማን ኤምፓየር ማለት ነው። እና የዛሬ ትምህርታችን በዚህ ተጠናቋል። ሰብስክራይብ፣ ላይክ፣ ኮሜንት ማድረግ እንዳትረሱ። ባይ